መንግስት የህዝብ ልማት ጥያቄዎችን ለመፍታት በሚያደርገው ደፋ ቀና ውስጥ የሲቪል ማህበረሰብ ድርጅቶች ከጎን በመቆም ሀገሪቷ የተያዘችውን የህልውና ዘመቻ በድል እንድትወጣ የሚመክር መድረክ በምዕራብ ጎጃም ዞን ተካሂዷል። በመድረኩም የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መላኩ ተሾመ የሲቪል ማህበረሰብ ድርጅቶች የመንግስት የልማት ክፍተቶችን ለመሙላትና የዞኑን ማህበረሰብ የልማት ጥያቄዎችን ለመመለስ ተቋማዊና ቅንጅታዊ ስራን ማጠናከር እንደሚገባቸው ተናግረዋል። የሲቪል ማህበረሰብ ድርጅቶች የዞናችን ያሉ የማህበረሰብ ጥያቄዎችን የልማት፣ የኢኮኖሚ፣ የማህበራዊ ጥያቄዎችን በመሙላት ረገድ መተኪ የሌላቸው ሚና ይጫወታሉ። ይሄ ማለት ምን ማለት ነው? በዞናችን ውስጥ ያሉ የልማት ጥያቄዎች፣ የማህበራዊ ችግሮች በዞኑ መንግስት አቅም ብቻ፣ በመደበኛው የመንግስት መዋቅር አቅም ብቻ የሚፈቱ አይደሉም። ስለሆነም ይህንም ክፍተት በሙላት ረገድ ከፍ ያለ ሚና ይጫወታሉ። ይህንኑ ሚናቸውን በአግባቡ ተወጠው ተጨባጭነት ያለው የማህበረሰቡ የኑሮ ደረጃ እና የአኗኗር ዘይቤ በመሰረቱ የሚለወጥ እንዲሆን ለማስቻል የመንግስትና የመንግስታዊ ያልሆኑ የድርጅቶች በቅርበት በቅንጅት መስራት አለባቸው። ስለሆነም የዛሬው ምክክር መድረካችን እስከዛሬውን የቅንጅታዊ አሰራር የበለጠ በማጠናከር አስተዋጽኦአቸው፣ ሚናቸው እና በቀኑ መጨረሻ ደግሞ ሊያስገኙት የሚፈልጉት ሊያሳኩት የሚፈልገው የማህበረሰብ የለውጥ ተጨባጭነት እንዲኖር ለማድረግ የሚያስችል የምክክር መድረክ ነው። በምዕራብ ጎጃም ዞን በህልውና ዘመቻው ምክንያት የተፈጠሩ የልማት ክፍተቶችን ለመሙላት በዞኑ ከ691 ሚሊዮን ብር በላይ ሀብት የያዙ 38 የሲቪል ማህበረሰብ ፕሮጀክቶች እየሰሩ ቢሆንም የተያዘላቸውን ዓላማ እንዲያሳኩ ከተፈለገ ከባለድርሻ አካላት ጋር በቅንጅት ሊሰሩ ይገባል ያሉት የዞኑ ገንዘብና ኢኮኖሚ ልማት ትብብር መምሪያ የበጀት ዝግጅትና መንግስታት ትብብር ቡድን መሪ ወይዘሮ ሶስና ላቃቸው ናቸው። በተለይ በአሁኑ ሰዓት ክልሉ ያው የህልውና ችግር አጋጥሞናል። ሙሉ በሙሉ በሚባል ደረጃ የስራ ማስኬጃ በጀቶች ለዚህ ለህልውና ዘመቻው እየዋሉ ስለሆነ ሌሎች የካፒታል ስራዎችን፣ የልማት ስራዎችን መስራት አሁን ላይ ተቸግረናል። ስለዚህ ይህን መድረክ ስናዘጋጅም ያንን ክፍተት እንዲሞሉልን ስለምንፈልግ ይህንን ስራ አብረን መገምገም መደገፍ እንዳለብን ተማምነን ያዘጋጀ ነው ነው። ከዚህ ውጭ ከፕሮጀክቶች ሳይሆን ከመንግስት አካላት የሚጠበቀውን ያክል ግን እየተሄደ አይደለም። አጋርነታችን በሚፈለገው ልክ አይደለም። በሪፖርታችንም እንዳስቀመጥ ነው የጠባቂነት ስሜቱ አለ። ክትትልና ድጋፉ አናሳ ነው። ፕሮጀክቶች ይዘውት የገቡትን ተግባር የመደበኛ ስራ ተግባር አድርጎ ቆጥሮ ይዞ እየገመገሙ ከመምራት አንጻር ግን ክፍተቶች አሉ። በምክክር መድረኩ የሲቪል ማህበረሰብ ድርጅቶች ኃላፊ የመንግስት የልማት ክፍተቶችን በመለየትና ድጋፍ በማድረግ የህብረተሰቡን ጥያቄ ለመመለስ እየሰሩ መሆናቸውን ተናግረዋል። የክልሉ መንግስት አንድ ከወሰዳቸው በጣም ብልሃት የተሞላባቸው መፍትሄዎች መካከል አንዱ ምንድን ነው? እንግዲህ በርካታ የሆኑ የራሱን ቢሮዎች ሲዘጋ የልማት ተቋማት እኛን የመሳሰሉ የልማት ተቋማት ግን ስራቸውን አጠናክረው እንዲቀጥሉ ብሎ በደንብ አስምሮበት ነው የጀመረው። ይሄ ትልቅ ብልሃት ይመስለኛል። ምክንያቱም እነዚህ ተቋማት ሊፈጠሩ የሚችሉ ጋፖችን የማጥበብ እንደ ሙሉ በሙሉ የመዝጋት ያ ስራ የመንግስት ስራ ነው፣ የመንግስት ኃላፊነት ነው። ህዝብን የመምራት የማስተዳደር፣ ህዝብን ከድህነት የማውጣት የመንግስት ስራ ነው። ነገር ግን ያንን የማጥበብን ስራ ኃላፊነታቸውን በትጋትና በቁርጠኝነት እንዲወጡ አድርጓል። የምክክር መድረኩ ተሳታፊ ከወረዳ የተውጣጡ ባለድርሻ አካላት በህልውና ዘመቻው ምክንያት በመንግስት መሸፈን ያልቻሉ የልማት ጥያቄዎችን ለመመለስ እየሰሩ መሆናቸውን አስረድተዋል። ዘገባውን ያደረሰን የምዕራብ ጎጃም ዞን መንግስት ኮሚኒኬሽን ነው።